ሄሎ ሀይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ ምስር በካሮት በርበሬ ያለው ወጥ ነው። እንዴት እንደምንሰራ ምን ምን እንደሚያስፈልጉን እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። ምን ምን አለኝ? ጥቁር አዝሙድ አለኝ፣ የተፈጨ ጥቁር አዝሙድ። እዚህ ጋር ጅንጅብል አለኝ፣ ነጭ ሽንኩርት አለኝ፣ ዘይት አለኝ። የፈለጋችሁት ዘይት መጠቀም ትችላላችሁ። ኦሊቭ ኦይል ነው ብዙ ጊዜ የምጠቀመው። እዚጋ ካሮት አለኝ በደንብ የተፈቀፈቀ በደቃቁ የተከተፈ። እዚጋ በርበሬ አለኝ። እዚጋ የታጠበ ምስር፣ ምስራችሁን በደንብ ጠቡ። ምስራችሁን በደንብ ካልታጠበ ጥሩ ጣዕም አይሰጠውም፣ በነጋታው ወይም በሁለተኛው ቀን ማለት ነው። እዚጋ ደግሞ ምናለ የመሰላችሁ ሽንኩርት አለኝ። እነዚህ ናቸው ለዛሬ ስራዎቼ የምጠቀምባቸው። አሁን ወደ ስራው እንሄዳለን። እሺ ይኸውላችሁ ድስቴን ጥጃለሁ። ምንድን ነው የምናደርገው? መጀመሪያ ሽንኩርታችንን እንጠብሳለን ለአራት ለአምስት ደቂቃ። ከዛ ቀጣዩን ስራ አብረን እናያለን። ሽንኩርታችሁ መድቀቅ አለበት። ድቅቅ ካለ ለመብሰልም ቶሎ ይሆናል፣ ለመቁላላትም ለመጠበስም በጣም ጥሩ ይሆናል ማለት ነው። ይህንን ሽንኩርቴን አራት አምስት ደቂቃ ጠብሼ እንገናኛለን። እሺ ይኸውላችሁ ሽንኩርቴ እየተጠበሰ ነው። እንደነገርኳችሁ ምን እንጨምራለን? ዘይት እንጨምራለን። ከዛ ነጭ ሽንኩርታችንን እንጨምራለን፣ ዝንጅብላችንን እንጨምራለን፣ ጥቁር አዝሙዳችንን፣ ቅመማችንን እንጨምራለን። በመጠኑ በብዙ አንጨምርም። ከዛ ይህንን እንጠብሳለን ለሁለት ደቂቃ። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ሽንኩርቴ እየተጠበሰ ነው። ምን እንጨምራለን? በርበሬያችን እንጨምራለን። በርበሬያችን እንዳያርፍን ውሃ ጠብ እያደረግን በደንብ እንጠብሳለን 6-7 ደቂቃ። ከዛ ተመልሰን እንገናኛለን። ይኸውላችሁ በርበሬ ተቁላልቶ እዚህ ደረጃ ደርሷል። በደንብ በርበሬያችሁን ማቁላላት አለባችሁ። ለምን? ጣዕሙ በርበሬ በርበሬ እንዳይልባችሁ በደንብ ማብሰል አለባችሁ። አሁን ምን እጨምራለሁ መሰላችሁ? ምስሬን እጨምራለሁ። ምስሬን ከበርበሬ ጋር በደንብ ጠብሰዋለሁ። ከዛ ቀጣዩን ስራ እናያለን ማለት ነው። እሱም 6-7 ደቂቃ ይፈጃል። ከዛ ውሃ ጠብ እያደረጋችሁ በደንብ ጥረሱ። ከዛ ቀጣዩን አብረን እናያለን። ተመልካቾቼ ይኸውላችሁ በርበሬውና ምስሬ እንዲህ ተጠብሷል። ውሃ ጠብ እያደረኩ ነው የጠበስኩት። ምን እጨምራለሁ መሰላችሁ? ካሮቴን እጨምራለሁ። ካሮታችሁ መካከለኛ ወይም ድቅቅ ብሎ መከተፍ አለበት። ይህንን በደንብ ለ5-6 ደቂቃ አብረን እናሻለን፣ ውሃ እያጠብ እያደረግን። ከዛ ቀጣዩን ስራ አብረን እናያለን። ይኸውላችሁ ምስሩ ካሮቱ አብሮ ተጠብሷል። በርበሬውም በጣም ጥሩ ደረጃ ላይ ደርሷል። አሁን ምን እናደርጋለን? እንከልሳለን። እንከልሳለን ወጣችንን። ከዛ በኋላ ይህንን በደንብ እናንተከትካለን። ጨውን ጨምራለን። አናበዛም ጨው፣ በመጠኑ እንጨምራለን። ከዛ በኋላ 5-6 ደቂቃ ጋዛችንን ቀንሰን እናንተከትካለን። ከዛ ተመልሰን እንገናኛለን። እሺ ይኸውላችሁ አያችሁ እንዴት እንደበሰለ፣ በጣም አሪፍ ሆኖ እዩት። እንዲህ በጣም ቆንጆ ነው። ምን እናደርጋለን መሰላችሁ? በጠረጴዛ ዙሪያ እንገናኛለን ማለት ነው። ከፈለጋችሁ እናንተ ጨዋችሁን ቼክ አድርጉ። አሁን እኔ ጨርሻለሁ። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ እዚህ ጋር አምሮ ደርሶ እዚህ ጋር በደንብ አዘጋጀው እዚህ ጋር ደርሷል። የዛሬ ቪዲዮዬ ምስር በካሮት ይህን ይመስል ነበረ። እባካችሁ ሞክሩት፣ ሰርታችሁ ብሉ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። እባካችሁ ቪዲዮን ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁል ጊዜ አመሰግናቸዋለሁ። በዚህ አጋጣሚ በጣም ነው የማመሰግናችሁ። በእናንተ ነው እዚህ የደረስኩትኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።